ቤቱል ቤቱል እባክሽ ሁሉም ነገር ተሳክቷል በእኛ እባክሽ ቪዛውን አዘጋጅልኝ ከዚህ ሲኦል ውስጥ መውጣት አለብኝ ከዛም በሩን ክፈቹ ይያልኩሽ እኮ ነው ምንም ነገር አጠይቅኝ ጓደኛዬ ምንም እንዳጠይቂ ምንም ነገር አጠይቅኝ እሺ እዚህ መሆን አልችልም ወደ ሌላ ቦታ መሄድ አለብኝ አዛም በቃሽ በሩን ክፈቹ እንጂ እሺ ደውልልሻለሁ እሺ ኤውልሽ በእንደዚህ አይነት ሁኔታ ከኔ ማምለጥ አትችይም ልትደበቂኝ አትችይም ሐዛም በሩን ክፈቹ አልኩሽ እኮ ክፈቹ ካልሆነ ግን ሁሉም ነገር ከቁጥጥሬ ውጪ ነው የሚሆነው ከዚህ ወዴትም አልሄድም ከዚህ ወዴትም ንቅንቅ አልልም ትመልሽልኛለሽ ሐዛም ሐዛን አይኔን እያየሽ ልብሽ ማን እንደወሰደው ትነግሪኛለሽ ካልሆነ ግን ከዚህ አልሄድም ያዝ እንኳን አገኘው እዚህ ምን ታደርጋለሽ ደግሞ መጀመሪያ ወደ ምን ሄድበት ቦታ ነካው ኒል ወነቴ ነው እዚህ ምን ሰራለሽ የሆነ የሚሰራው ነገር አለ ወዴት እየሄድክ ነው ወደ ቤት ነው ወይስ ወደ ሐዛን ጋር ነው የምትሄደው ስራ ያለብሽ ከማን ጋር ከሶስታችሁም ጋር ነው ያለኝ ካንተ ከሲናንና ከሐዛንጋ የምንሰራው ስራ አለ ሐዛን ሌላ ሰው እንዳለ ሁለታችንም እኮ እናውቃለን አሁንኑ ሁሉንም ነገር ንገረኝ ያ ሰው ይሄ ማን እንደሆነ ማወቅ ፈልጋለሁ ካልነገርሽኝ ከዚህ ንቅንቅ አለለም አሁን ልጀምር ነው አይኔን እያየሽ መልሽልኝ ሐዛን ለማን ብለሽ ነው እኔን እትሽ አ ለማን ብለሽ ነው ከኔ ጋር ለመላየት የፈለግሽው ማን ነው ለኔ ያለሽ ፍቅር ያስተውሽ? ሐዛን መልሽልኝ ለማን ብለሽ ነው ቀለበቱን አላደርግም ያልሽው? ቀድሞ ተለያይተዋል ማለት ነው። ከዚህ በላይ ዝም አትበይ በቃ ላብድ ነው መልሽልኝ እንጂ ሐዛን እጭ መልሽልኝ ያልኩሽ እኮ ነው ሲናን ወንድሜ ምን ያደረከኝ ሐዛን ለጥያቄ መልስ ስጭኝ እንጂ እሺ መጀመሪያ ተረጋጋ ሐዛን ሳትናገሪ መሄዳች ሐዛን የጠየቅሽ ሳትመልሽ መሄድ አትችይም ሲናን ተዋት ምንም ነገር እንዳልተፈጠረ አስመስለሽ ልትሄጂ አትችይም ሐዛን አሁኑኑ ጥያቄን እንድትመልሽልኝ ይፈልጋለሁ እባክህ ተዋት ለምንድን ነው የምተዋት ለምን አይኔ እያየ ሌላ ሰው ጋር ልትሄድ እኮ ነው ሲናን እባክህ በቃ ተዋት የጠየቅኳትን ሳትመልስ አይኔ እያየ ሌላ ሰው ጋር እየሄደች እንደሆነ አይታየም እንዴ ይገባኛል ሐዛን መልሽልኝ እንጂ ተመልከታት ልክ ምንም እንዳልተፈጠረ ትታኝ እየሄደች ነው ሐዛን ሲናን ተዋት በቃ ለምንድን ነው የምተዋት ለምንድን ነው የምትይዘኝ ቅድም የሆነ ነገር አውታችሁ ነበር አይደል ያለውን ነገር ታውቃለህ ከኔ እየደበከኝ ነው አይደል ምንም ነገር ልትነግረኝ ፈቃደኛ አይደለህም እሷ ለምን እንዳልጠይቃት እያስከኝ ነው ወይ እውነቱን ከኔ መደበቅ ትክክለኛ ወንድም የሚያስብልህ ይመስላል እንዴ ወንድምነት ይሄ ነው ያስ መልስልኝ እያልኩ እኮ ነው ዝም ብለህ እንደዚህ ፊትህን ስላዞርክ የምታልፈው ነገር አይደለም ወንድሜ አይ ነኝ ነኝ ያየ መልስልኝ ያ የተረገመ ሰው የማን እንደሆነ ንገረኝ ሰውዬው ማን Yeah.
አይደለሁ። እኔ አይደለሁም ያደረኩት። እኔ ለውበት መግባት አልችልም። ወደዚህ ቤት መግባት አልችልም። እኔ አይደለሁም ያደረኩት። አይ እኔ አይደለሁም። እኔ አይደለሁም። ሞታለች። እኔ አልገደልኳትም። ልጄ የኔ ትንሽ ዋ ልጅ ሰሊ ምን ሆንሽብኝ? የሆንሽ ነገር አለ እንዴ? በይ ንገሪኝ፣ ምንድን ነው? ደህና ካልሆንሽ ዶክተር ልጥራ? አባዬ በይ በይ ንገሪኝ፣ ንገሪኝ፣ ምንድን ነው? ንገሪኝ የኔ ቆይ፣ በይ ንገሪኝ የኔ ልጅ። ንገሪኝ ምንድን ነው? ወይዘሮ ሰሊም ቆይ አንዴ። ወይዘሮ ፋዚሌት እባክሽን አንዴ ረፍ። ወይዘሮ ሰሊም በደረሰብሽ ሀዘን በጣም አዝናለሁ። እማዬ ምን ተፈጥሮ ነው? የባለቤቷን እናት አታለች። በጣም አዝናለሁ። ለምን እየተካሄደ እንደሆነ ማወቅ ከፈለግሽ ብዬ ነው የመጣሁት። እና ዘበኞቹን ስጠይቃቸው እንዳልወጣሽ ሲነግሩኝ ምናልባት መጸዳጃ ቤት ውስጥ ትሆኛለሽ ብዬ ነው የመጣሁት። አሁን እየሆነ ያለው ነገር ልክ እንደ ቧንቧ ውሃ ማቆም ቢቻል በጣም ደስ ይለኝ ነበር፣ ግን ይህንን ነገር እንደዚህ በቀላሉ ማቆም አይቻልም። ይኸውልሽ ወንድማማቾቹ እያወሩ ነው። ምን ልታደርጊ ነው ሀዛን? ሰውየው ማን ነው? ከኔ እጅ ላይ ፈልቅቆ ያወጣ ሰው ማን ነው እያለ እየጮኸ ነው። ሁሉም ነገር እየባሰ ነው ያለው። ከዚህ በኋላ እንደዚህ ነው የሚቀጥለው። እስከ መቼ ነው እንደዚህ ምንም እንዳልተፈጠረ ዝም ብለሽ መቆየት ያለብሽ ሀዛ ነው? አሁን በጣም ስለተናደደ ምንም ነገር ላያስተውል ይችላል፣ ግን አንድ ቀን ማስተዋሉ አይቀርም። ምን እንደሚሰማሽ ሊያውቅ ይችላል እና ልብሽ ውስጥ ያለው ወንድሙ እንደሆነ ሊያውቅ ይችላል። ታዲያ እንደዛ ከሆነ በኋላ ምን ልታደርጊ ነው? አሁን ማንነቱን የማውቀው ሰው ይሆናል ብሎ እንዲህ የጮኸ ልብሽን የወሰደው ወንድሙ እንደሆነ ሲያውቅ ምን ልታደርጊ ነው? አሁንም ዝምን የምትለው? በድጋሚ ዝምን የምትለው? ከወንድሜ ምንም ምላሽ አላገኝም። በቃ የምጠይቅህን አትመልስልኝም ማለት ነው? ለአንተ ለመመለስ አልችልም ሲናን፣ ምንም አይነት መልስ የለኝ። ምን አይነት ነገር ውስጥ እንደሆንኩ ታውቃለህ? ምን አይነት ነገር ውስጥ እንዳለሁ ምንም አታውቅም? አዎ አላውቅም። ገና ከመጀመሪያው ጀምሮ ሀዛን ከኔ ጋር ልትለያይበት የምችልባቸው በጣም ብዙ ምክንያቶች ነበራት። እኔ ፍቅረኛዋ ላለማድረግ የሚሆኗት በጣም ብዙ ምክንያቶች ነበሩ። ግን ለሰው ብላ እኔ ልትተወኝ አይሆንም ወንድሜ። ለሌላ ሰው ብላ ከተወች ልክ አይደለም፣ በጭራሽ ሊሆን አይችልም። አዎ መጀመሪያ አካባቢ ስህተት እንደሰራው አውቃለሁ፣ እሱን አልክድም። ግን ሀዛን በጭራሽ እኔ ላይ እንደዚህ አይነት ነገር ልታደርግ አይገባትም ነበር። ለሰው ብላ እኔ መተዋ ግን ለእኔ አይገባም ነበር፣ አይሆንም። አሁን የፈለገ ዝም ብትልና ልትሸሸኝ ብትሞክርም ለማን ብላ እንደተወች ማወቅ አይቀርም። ከዛ ለዚህ ድርጊቷ የእጇን የምሰጣት ያን የማይረባ ሰውዬ ማግኘቴ አይቀርም። ከዛ ለሁለቱም የእጃቸውን እሰጣቸዋለሁ ወንድሜ። ያንን የተረገመ ሰውዬ አገኘዋለሁ። ቆይ አገኘዋለሁ። ያን የተረገመ ሰውዬን ማግኘት አይቀርም።
ይህንን ማመን አልችልም። አየሽ አይደል ልጄ፣ በዚህ ዓለም ላይ ሲኖሩ ሞት አለ። መቼም ቢሆን በሞት አናሾፍም የኔ ልጅ። በዚህ ዓለም ላይ ሲኖሩ ሞት አይቀርም። አግኝተሽው ነበር ያሲንን? አግኝተሽው ነበር? ያሲን ሐዘኑን እንዴት እንደምትቋቋሙ አላውቅም። የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ከሚሰሙት ድምፅ በኋላ መልእክት ያስቀምጡ። ያሲን ስማኝ፣ እንዴት እንደሆንክ በደንብ አውቃለሁ፣ ግን እኔ ምን እንደማደርግልህ አላውቅም። ግን ምን ጊዜም ከጎንህ ነኝ። እሱን ደግሞ አንተም ታውቃለህ። ስሚኝ ልጄ፣ አዘን እንደተሰማሽ አውቃለሁ፣ ግን ልጄ እባክሽ ይህንን ያለ ራስሽን አትጉጂ። በይንኪ መድኃኒትሽን ውሰጂ። በይንኪ የኔ ልጅ። ያሽ አባዬ፣ አባዬ እባክህን ፍቀድልኝ፣ እባክህን ከያሲን ጋር እንደሆን ፍቀድልኝ፣ እባክህን ልለምንህ። ስሜ ልጄ፣ እነዚህ ሁሉ ነገሮች ከተፈጠሩ በኋላ እኔ በፈቅድ ምስ ውሽ ላይል ይችላል። አባዬ፣ እስካሁን እኮ አልተፈታንም። ያሲን እኮ አሁንም ባሌ ነው፣ እናስፈልጓለሁ። እኔም ቦን ከእሱ ጋር መሆን እፈልጋለሁ። እባክህን እባክህ። እሺ እሺ፣ ልክ ነሽ። እስካሁን አልተፋታችሁም እና እኛም ለእነሱ ቤተሰብ እንደመሆናችን መጠን አብረናችሁ እንሆናለን። ሰዎችን ልደውልላቸውና ያለውን ሁኔታ አጣርቶ ይንገሩኝ። ከዛ በኋላ ምን እንደምናደርግ እንወስናለን። እሺ፣ ችግር የለውም። በቃ ተነሽ። አቶ አዚም፣ አንተ ምንም ነገር አታደርግም፣ እኔ ወስዳታለሁ። ያው ሴትዮዋ ጎረቤቴ ስለነበረች ሁሉንም አውቃለሁ፣ ምን እንደሚሆን አውቃለሁ። እና አሁን አንተ የምትሄድ ከሆነ ሐሜታቸውን መጀመራቸው አይቀርም። ስለዚህ እኔ ወስዳታለሁ። አሁን ምን እንደሆነ ንገሪኝ ወይዘሮ ሰሊም። ምን ስታደርጉ ነው የተገጨችው? አሁን የፈለገ ዝም ብትልና ልትሸሸኝ ብትሞክርም ለማን ብላ እንደተወች ማወቅ አይቀርም። ከዛ ለዚህ ድርጊቷ የእጇን የምሰጣት ያን የማይረባ ሰውዬ ማግኘቴ አይቀርም። ከዛ ለሁለቱም የእጃቸውን እሰጣቸዋለሁ። ወንድሜ እንዲህ አይነት ነገር እንድታሳልፍ አልፈልግም፣ በጭራሽ አልፈልግም። እንዲህ አይነት ነገርማ አታሳልፍም።
ምን አይነት ነገር እየፈጠርሽ እንደሆነ አላውቅም ገባሽ አሁን ይጅልኝ ጥሊ በቃ የምልሽን አልሰማሽኝም እንዴ ሀ እንዳየውሽ እኮ እየነገርኩሽ ነው አይቼሻለሁ ምንም ባታደርጊ ኖሮ ለምን ወደ ለቅሶ ቤት አልሄድሽም ሁሉም ሰው ያቺ ምስኪን ሴት ከባት ነበር አንቺ ግን አልመጣሽም እንደውም ጭራሽ ሴትሽ ከቦታው ስትሄጂ ነበር በቃ ሽጭልኝ አሁን በሰዓቱ ምን እንደተፈጠረ ንገሪ አንቺ ነበርሽ ገፍተሽ ጣልሻት ላስቆማት ብቻ ነበር የሞከርኩት ላስቆማት ነበር የሞከርኩት ካላስቆምኳት ሁሉንም ነገር ልትናገር ነበር ሁሉንም ነገር ሊያስል ልትነግረው ነበር ስለ ልጁ ሊያስል ልትነግረው ነበር እኔ ምንም ነገር አላደረኩም ላስቆማት ነው የሞከርኩት በቃ በድንገት ያ ሁሉ ነገር ተፈጠረ ላስቆማት አልቻልኩም እና እንዴት እንደዛ እንደሆነችም አልገባኝም በድንገት ስትወድቅ የሆነ ነገር መጣ ተሱን ብቻ ነው ያየሁት እሱን እንኳን ተናግራለች አታስቢ እሱን በደንብ ተናግራለች በመጨረሻ ስትንፋሷ እያጣጣረች ያለውን ነገር አንድ ባንድ ለልጇ ነግራለች ሁሉንም ነገር ያሲን ያውቃል አሁን ልጁ ጥልቅ አዘን ውስጥ ነው ስለዚህ ራሱ ማረጋጋት አልቻለም ሁሉንም ነገር ማስተዋል ሲጀምር ያኔ እኔ እና አንቺ ምን እንደምናደርግ በደንብ እናስባለን ገባሽ አሁን በጣም ስለተናደደ ምንም ላስተውል ይችላል ግን አንድ ቀን ማስተዋል አይቀርም ምን እንደምትሰማሽ ሊያውቅብሽ ይችላል እና ልብሽ ውስጥ ያለው ወንድሙ እንደሆነ ሊያውቅ ይችላል ታዲያ እንደዛ ከሆነ በኋላ ምን ልታደርጊ ነው በጣም መጥፎ ነገር ተፈጥሯል ያዝ ወደ አሜሪካ ልንሄድ ነው እንዴ ያቺ እብድና እናቴ እጅ ለእጅ ተያይዘው ያሲን ጋር ሄደዋል። ሳስበው እኔም ከነሱ ጋር መሄድ ነበረብኝ። ቅድም ምንም እንዳልሆነ ሰው ሆነሽ ነው የመጣሽው ደህና ነሽ ግን? ለነገሩ እንዴት እንደሆነሽ መጠየቅ አልቻልኩም ነበር። እህቴ ምን ያህል ተናደሽብኛል? እሺ አንቺ እንድታወሪ አንድ በአንድ ጠይቄ ልጀምር? ከያዝ ጋር ፊት ለፊት በመገናኘትሽ ምን ያህል ተናደሻል? ወይም አንቺ ኤጄ በአሁን ሰዓት ከያዝ ፍቅር እንደያዘሽ ሁኔታውን ኤጄ